ሰጥተውሃል። አንተ ደግሞ ያለ እድሜ ጋብቻ ነው ያገባሃት። ያ ወኪል ነህ አንተ፣ አባቷን ወክለ በቃ ወልየ ልአምር አባቷ ይተላልፋል ወደ አንተ፣ አንተ ወልዩዋ ነህ። ስለዚህ አባት እንደ አባት መሆን አለብህ አንተ። ፍቅር ሰጥተሃት፣ ፍቅር ማሰጥ ሴት አይደለችም ብዙ ጊዜ ኢላ አህያ ካልሆነች በስተቀር ኢላ ሑማራ አማ ኢንሳና አው ፍቅር ዘ ፍቅር ማትሰጥ ከሆነች እውነት ነው። ከእንስሳ ምን ለያት? ሀዚ ሑማራ ሀዚ ሑማራ ይህን ደንግፋለሁ። እንደዛ ነው ወሬ። ወንዱም ቢሆን እንደዚሁ ሊሆን ነው እንበል። ሀዚ ሑማር ከቢር ሀዚ ሑመር ፕሮማክስ እሺ ቆይ፣ ፍቅር አንዳንድ ጊዜ ፈልገውት የሚገኝ አይደለም፣ የፈጣሪ ስጦታ ነው እና አንዳንድ ሰው ፍቅር አይዛቸውም። እነዛ ምን ትላቸዋለ? ማይዛቸው ሰው አለ ብለህ ነው ወሰየው? አለ አንዳንድ ሰዎች፣ ለምሳሌ ወንዱ እየወደደ ሴቲቱ ከዛ ሰው ምንም ፍቅር መስጠት አይደለም፣ እሱ ስላፈቀራ ብቻ የምትናደር ሴት አለች። ወንዱም እንደዚሁ እሷ ያፈቀረችው እሱ በቃ እሱ በእሷ መፈቀሩ የሚያበሳጨዋል። እቺ ጀለፍ ናት ደግሞ። የሴት ጀለፍ አያድርስ አንተ፣ የወንድ ጀለፍ ይሻላል። የሴት ጀለፍ ራሱ የወንድ እውነትን የወንድ ይሻላል፣ ትንሽ የወንድ ይሻላል እንጂ የሴት ጀለፍ ራትሻብኛለ ህዋ እና ሪያድ እንዴት ነው አየሩ? ሪያድ ብርድ ሊያበቃ ነው መሰለኝ። ዛሬ ታህሲስ ሳውዲ ነው እንደምታይህን። አሁን ይሄ ልተበትብ ነው እኮ አታየውም? ጉድ ያ ሰላም። ታህሲስ ሳውዲ ነው ዛሬ አታየውም? እዚህ ባንዲራው ምናምን የአፍሪካ ህብረት መንግስቶችን ተንከባክበን ሸኝተን ነው ሰሞኑን ያረፍ ነው እኮ ገና ዛሬ እና ትላንት ነው ያረፍ ነው። ምንድነው ሲጣሉ ነበር? ሰምሆ ነው ነው ነበር የት አፍሪካ ህብረት ውስጥ ሲጣሉ ነበር። ማን እና ማን? ምን ይሄ ጥቋቁር ህዝብ ነው ያስታውቃል። የሚዋሩት እንግሊዘኛ ነው። እኛ ደግሞ ታውቃለህ እንግሊዘኛ እኛ እንጠየፋለን። ይህን የአፍ መፍቻ ቋንቋ ስለሆነ እሱ እንኳ ችግር የለውም። ተረጉምልህ ነበር ብትደውልልኝ። በቲክታክ ነው አየሁት። ፖርቴቶካቻቶላለ የተቋቁር ሰው ሱፍ የለበሰ ሰው የለም። አንድ እንትና ነው የዚህ የሶማሌው መንግስት ነው የሃንጎል ዝም ብሎ መሳሪያ ይዤ ካልገባሁ ብሎ መሰለኝ መሳሪያ ይዤ መሳሪያ ይዤ ከፕሮቶኮል ውጭ ማንኛውም የኢትዮጵያ መንግስት ሪስፖንሲቢሊቲውን ወስዶ ሁሉንም የአፍሪካ ሀገራት መንግስታቶች ጠብቆ ምናምን በስነስርዓት ተንከባክቦ ምናምን ነው ቱ ቢሆንስ። እኛም ያው እዚህ የደህንነቱና የጥበቃ ሁኔታ በጣም ሴኩሪቲ በሆነ ሁኔታ ነበር ተንከባክቧቸው የነበረው። ያው ነገር ስለፈለጉ ሶማሌዎቹ መሳሪያችንን ይዘን ካልገባን አሉ፣ እንግዲህ ከተለመደው አሰራር ውጭ እና ያው የኢትዮጵያ መንግስትን ምላሽ ሰጠ። እንኳን ኢትዮጵያ ውስጥ ቀርቶ እዛው ሶማሊያ ሀገርህ ላይ ቁጭ ብለህ የምጠበቅህ ኢትዮጵያ ናት ብሎ ምን ያክል ረበለው ድፍረት! ይሄማ ድፍረት ነው። ነገር ፍለጋ እኮ ነው፣ ነገር ፍለጋ ነው። ለምንድን ነው ሶማሌ ላንድ ላይ ባለው ኬዝ ትንሽ አለመመቻቸት ነገር ያበዛ ጉዳይ ነገር ልፈልግ ብላ ነው የሙኔ ተመልሶ ወደ እንግዲህ አልከበርም ካል እንግዲህ እንደ ግራቂጡን በጭቤ ወቅትህ እንደ ጅብ እያስነከስክ መላክ ነው እንጂ እንዳውም እነሱ ደህና አይተውታን እንዴ? ራያ ሰው ቢሆን በቃ እስካሁን ነበረበት እዛ ላይ ምንድን ምን ይሄማ እዛው አዲስ አበባ ጠጥ ማድረግ ነበረባቸው ነው ተጠያቂ ይሆናሉ። እንደዛም ሆኖ ግን በዲፕሎማሲ መንገድ ነው እንትን የተባሉት። ይሄ አይሆንም ተብሎ በስነስርዓት ችግሩ ተፈቶላቸው እንደ አዲስ ምናምን ነው እንትን ያሉት እንጂ እነሱም ማሰባቸው ሌላ ፕሮግራም ሁሉ ነበር። ታብታብ ቤተሰብ ታብ እያደረጋችሁ ታብታብ ኮፕሊንግ ሚገርም ነው። አቡ አሚራ ወፈርኩኝ በጣም ኢትዮጵያ ከመጣሁ በኋላ 9 ኪሎ ጨምሬያለሁ።
የሽጋ ሚራባት ግን ይሄ የሚባሉትን ስጋ በላህ እንዲህ በጣም እኮ ወፈር የአህያ ስጋ ምን በላው ስጋ አህያ ከሆነ ደግ አረጉ። በጣም ነው የሚጣፍጠው። የእውነት ግን እያየው እኮ ነው ትበላለ። እውነት አሁን እየበላን ያለ ነው ስጋ የአህያ ከሆነ እኔ አላውቅም። የአህያ ይሁን የበሬ ብለን ነው የምንበላው። ግን የአህያ ከሆነ እየጣፈጠን ነው። ምን ምን ከዚህ የተለየ ነገር አለው ከበሬ? እውነትም ከበላ ነው እንግዲህ የአፍ ያለ አርግልን እንጂ ሁናችኋል እኮ የምር ከዚህ በላይ ምን ትፈልጋለህ? እኛ ተመችቶና ነው እንደሚ ተመችቶና ደግሞናፋናፋ ሚላል እንደ አረብ ስጋ በሽታ አይሆንም። ኢትዮጵያ ብላ ጠጣ ሸጋ ሀገር ሆናት ወላሂ በጣም ቆንጆ ሀገር ወላሂ። እኔ አሁን እኔ በእኔ በግል ያየሁት በጣም ሳውዲ አረቢያ ላይ ሲቸገርባቸው የነበረው ብዙ ነገሮች እዚህ ከመጣው በኋላ እንትን በቃ ላለ በተለይ በጤና ጉዳይ ላይ እኔ እንጃ ወላሂ፣ አገራችንን የመሰለ ሀገር የትም አይገኝም። አረቦች ከሱ ስኳርና ደም ግፊት ምናምን ያለባቸው ኢትዮጵያ መጥተው በቃ ጤና ነው። ይሄ እንትን ጀልጣ ይዞት ምናምን በዊልቸር ሲሄድ የነበረ ሰው እዚህ ሲመጣ በቃ በሳምንቱ ፍልውሃው ምኑ ምኑ ይወስዱታል። በቃ ጤና ነው። ሱብሓነላህ አልኻሊቅ። ሀገራችን እንደው አላህ ሰላም ያርግልን። የምንባለውን የምንጣላውን አላህ አረጋግቶት እርስ በርሳችን ተዋደን እንደው ሀገራችን ሰላም ሁነን እንትን ምንል አላህ አድርገን። በልሰያው ደህናውን። እኔም ትንሽ ስለ ቢዝነስ ላውራቸውና ጋመራባት መልካም አዳር ይሁንልህ። ዛሬ ቤተሰቦች ደቅሰዋል። በቃ አዎ፣ የኔ የሉም የኔ የሉም እኔ የለችም። ኦኬ፣ ክላስ መልካም አደራ። ያው እየቀለድኩ ነው ሙአሚራ፣ እንዳትቀይም ደግሞ ይሄ ሴደረብ አቦጋር ምናምን እንዳትል። እሷ ባሏን በደንብ ታውቀዋለች። ይዛት አላርክም እንዴ? እዣት አልሄድኩም። ልጆች ተማሪ ስለሆኑ ትምህርት እንዴት ብላ ያቋርጣሉ? እዛ ነው እንጂ እጃቸው ይሄድ ነበር። እናፍቃለ ደግሞ ብዙ አትቆይ፣ እመጣለሁ። ሰሞኑን ረመዳን እንኳ ስዑድያ መካና መዲና ላይ እንደው ሽርሽር ብለን ከነቢያችን ጎነ ሰለላሁ አለይህ ወሰለም እዛው ረውዳ ላይ ውትፍ ብለን ዱዓ አድርገን መዲና መካሄደን ደግሞ እንደው ዱዓችን አድርገን ምናምን እንደገና ደግሞ አላህ እርዚቁን ቢከፍትልን የምንመለሰው ወደ ኢትዮጵያ። ክላሳ የኔም በውስጥ ማወራለ እንሻላ በዋትሰብ ጽፍ ወንድም ይሻብሽ። መልካም እሺ፣ እሺ። ደህና ምግብ ዘግቶ ነው? አዎ ምግብ ዘግቶኝ ነው እህት ወንድሞች። እና እንዴት ናቸው? ሰላም ኤልሳ፣ እንዴት ነሽ? ሰላም ነው። وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. ቤት ነው የመጡት። እናት አባት እኮ ሰበብ ነው። እናት አባቴ ዱ አድርጉላቸው የምትሉ ሰዎች በጣም አመሰግናቸዋለሁ። እኔ በጣም በጣም አልሐምዱሊላ ለእናት አባት እንዳላቸው
بتعام بتعام الحمد لله لنات عبات اندالاتشو نانتم انات عبات هوناتشو طواري قباري متاقنوا بلهرقاتشو آمين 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 اهون علو يتبالو هاي منامن